የሰላዩን ታሪክ የመጨረሻ ክፍል አሁን እንመለከታለን። ይህን ቻናል ለመደገፍ ላይክ ማድረግ በቂ ነው። ባለፈው ክፍል ጃኪን አለቃው ፋይሉን ካልሰጠው እንደሚተኩስበት ሲነግረው ነበር ያለቀው። አሁን ከዚያ በኋላ የተከሰተው እንመለከታለን። ሰብስክራይብ ያላደረገ ካለ ሰብስክራይብ ማድረጉን እንዳይረሳስል ባክብሩት ጠይቃለሁ። እንዴት ካዲ ልትሆን ቻልክ ይለዋል። እሱም ከቡርኑ መውጣት እንደሚፈልግ ግን ለሴት ሳይሆን ብር ፈልጎ እንደሆነና አሁን ፋይሉን እንዲሰጠው ሲጠይቀው ኪሱ ሊገባ ሲል ቆይ እኔ ላውጣው ብሎ ወደ ኪሱ ሲገባ የሎራ ኤሊ ተነክሰዋለች። በዚህ ጊዜ ሽጉጡን ቀምቶ ይመታዋል። ጃኪ ልጆቹን ይዞ ከዚያ አካባቢ በፍጥነት ይሰወራል። ኢየን የሚገርም ሰው እንደሆነና እናቱ ከጠበሰቻቸው ወንዶች በሙሉ እንደሚበልጥ ይናገራል። ጃኪ ሰዓቱን የሰጡት አውቀው መከታተያ አድርገው እንደሆነ ላሪም በዚያ እንዳገኛቸው ሲናገር ኢየን ለካ እውነትም ሰላይ ነሽ ይለዋል። ቤረን ጁሊየን ይህን ስትሰማ እንደምታብድ ትናገራለች። አንድ በረሃ እንደደረሱ ኢየን ምን ሊያደርግ እንደሆነ ሲጠይቀው ድንጋይ ውስጥ ብረት ስላለ ምልክቱን እንደሚደብቀው ነግሮት ሰዓቱን ያስቀምጠዋል። ኢየን ትምህርት ቤት ውስጥ ይህን ታሪክ እስኪያወራ እንደ ቸኮለና እድሜ ልኩን በዚህ ወሬ እንደሚደሰት ይናገራል። ጓደኛው ይደውልለትና ሲያነሳው ባለፈው የላከለትን እንዴት እንዳደረገው ሲጠይቀው ከዚህ በፊት ፕሮዳክት ሲሸጥ እንደማያውቀው ነግሮት ይዘጋበታል። ልጆቹን ወደ ሆቴል ቤት ይዞ ይሄዳል። ኢየን ክፍሉን ወዶታል። ቤረን መመለስ እንደምትፈልግ ስትናገር እዛ ደህንነታቸው እንደማይጠበቅና እሱ ጋር ቢቆዩ እንደሚሻል ሲነግራት እሱን ሊገድሉት የሞከሩ ብዙ ሰዎች እንዳሉት ስትናገር ኢየን ተቀብሎ ያን እሱም እንደሚያውቅና በጣም ጥሩ እንደሆነ ይናገራል። ለጃኪም እናቱን እንደሚያጣብሰው ይነግረዋል። ለሎራ በቻይንኛ እየዘፈነ ያስተኛታል። ቤረን ለእናቷ ስትደውል አያቷ እየተሻለው እንደሆነ ትረዳለች። አንድ አስፈላጊ ነገር አለ ብላ ስለ ጃኪ የስለላ ስራና የሚገድሉት ሰዎች እያሳደዱት እንደሆነ ትነግራታለች። ጁሊ ግን አላመነቻትም። ስለምትጠላው መስሏት ስልኩን ለሱ ስጪው ብላ ይቅርታ ትጠይቀዋለች። ጃኪ ሁሉንም እውነቷን እንደሆነ ሲነግራት እብድ ጋ ልጆቿን እንደጣለች ስትናገር መታ እንድትወስዳቸው ይነግራታል። ኢየን ከሰዓቱ ሌላ የሰላይ አሪፍ ቀን እንዳለው ይጠይቀዋል። ጃኪ ቀለበቱን ሲያሳየው ሊነካው ሲል ስለት እንዳለው ይነግረዋል። ሌላ ሳለህ ሲለው ቀበቶውን ሲያወጣው ወደ ጠንካራ አይረን ይቀየራል። ጁሊ በሩጫ ከሆስፒታል ወጥታ ታክሲ ይዛ ወደ ኤርፖርት ትሄዳለች። ቤረን ኢየን ስለሚያንኮራፋ አላስተኛ ሲላት ወደ ጃኪ ትሄዳለች። እስከ ዛሬ እንደዚህ የሚያንኮራፋው ቤት ያለው አሳማ እንደመሰለው ይነግራታል። እሱና ጁሊ አብቅቶላቸው እንደሆነ ትጠይቀዋለች። አዎ አሸንፈሻል ይላታል። እሷ ግን ተለሳልሳ የእውነት ከወደዳት ተስፋ መቁረጥ እንደሌለበት ትነግረዋለች። ጃኪ ለእነሱ ደህንነት እንደሚያስብና እሱ ቢርቃቸው ጥሩ ሐሳብ እንደሆነ ይናገራል። ጧት ላይ ጁሊ ትመጣና እውነት ነው ትለዋለች። አዎ ይቅርታ ሲላት በጥፊ ትመታዋለች። ባለፈው ምሽት ሊነግራት እንደነበርና እሷ እንዳስቆመችው ይነግራታል። ልጆቿን አደጋ ላይ እንደጣለባትና ከዚህ በኋላም እንደማይገናኙ ነግራ ትሰናበተዋለች። ኢየን ከዚህ በኋላ መቼ እንደሚያዩት ሲጠይቀው አታዩትም ትለዋለች። ሂዶም ያቅፈዋል። ሎራም እያቀፈችው እንዲቆይ ነግራው እሱ ከሄደ ማን የቻይነኛ ዘፈን እንደሚዘፍንላት ትጠይቀዋለች። ደህንነታቸው እንደሚጠበቅ ቃል ይገባላቸዋል። ከልጆቿ እንዲርቅ ነግራው ትሄዳለች። ጃኪ ያስቀመጠውን ሰዓት አንስቶ ይመለሳል። ኢየን ዕጣ ፈንታው እንደ ጃኪ ሰላይ መሆን እንደሆነ ተናግሮ የስንብት ደብዳቤ ለእናቱ ጽፎ ይሄዳል። ጃኪ መከታተያ የተገጠመበት ሰዓቱን አንድ ባዶ መጋዘን ውስጥ ያስቀምጠዋል። የድሮ አለቃው ለጠላቶች ጃኪ ያለበት መታወቁን ገልጾ ወደዚያው ይሄዳሉ። ጃኪ ካሜራ እየገጠመ ሳለ ኢየን በሳይክል ይመጣል። በዚህ ቅጽበት ጃኪን የሚያሳድዱት ሰዎች የመጋዘኑን አጥር ሰብረው ይገባሉ። ኢየን የጃኪን ሰዓት እያነሳ ይጠራዋል። ለምን መጣህ ብሎ ሊጠይቀው ሲል ጠላቶች በፍጥነት ይከቧቸዋል። ከወንበሩ ጋር እያሰሯቸውም ኢየንን ለምን እንደመጣ ይጠይቀዋል።
عبرو تلموننا السم سليم هون اندم يفلقينا قرال عالك اچون يا يوم يهينو بركريمي بالو يلبسو لبس مني مسلال يلوال انديت انداغينيو سيطايقو كيسوست باس كامتو مساري عندهون ينقروال بركريي جوها ودسران نمال سيلال جاكي السو داولو دندالا درقا سيناقر عالكو اندواشي ناقرال جاكي اني انو يمتامنو ويس كهاديون يلوال چاتي يمتاچ بيبو تو كاميرا نا مايكرو سينسر اندغتما نكا قلاسا سياچوالج عالقاون انديت بهاغرو لاي اندميا مص سيطيقو بليونر ليون اندهون ينهغرو فورمولاو لاي يباكتيريا هايبريت اندهوننا بعالم لاي يالو نداج بمولو باند مشيت اندميا طفا انديهم ود روسيا اندميهيد واغاوم اندميودد سيناغر غوادنياو كولت سنت اندميا غين سيطيقو اسو اندليلبت ينهغروال جاكي ليون بيتشاندي لقاو سيطيقو بركر ሁሉንም እቅድ በመናገሩ ማንንም እንደማይለቀቅ ይናገራል ጃኪ አመኑኝ ልጁ ቢያወራ ማንንም የሚያምነው የለም ሲላቸው ኢየን ልክ ነው ወሬኛ ስለሆንኩ አመኑኝ ይላል በዚህ ጊዜ ላሪ ቤረንን ይዞ ይመጣል እሷንም አብረው ያስሯታል ጃኪ አይሆንም ልጆቹን ልቀቋቸው ጂቢኤች ፋይሉን ፈልግ ያመጣለሁ ሲል ኢየን ጂቢኤች ብሎ ይደግማል ስቶኮል ጂቢኤች ነው የምትፈልጉት ይላቸዋል በርከር አንተ ደግሞ ስለሱ እንዲታወቅ ይለዋል ቤረን የኮንሰርት ዘፈን መስሎት እንዳወረደው ስትናገር ሁሉም ይገረማሉ ለምን እንዳወረደው ሲጠይቀው ዘፈን እንደመሰለው ይነግረዋል ጃኪ ማድረግ እንዳልነበረበትና ከመያውቃቸው ወንዶች ምርጡ ልጅ እንደሆነ ሲነግረው አመሰግናለሁ ይለዋል ትኩረት የተነፈገው በርከር ሽጉጥ ያዘው እሱ እንደሆነ አስተውሶ እርስ በርስ መወራራት እንዲያቆሙ ይናገራል ኢየን ባልሰማ ጃኪን ሰንት ጎበዝ ወንድ ልጅ እንደሚያውቅ ይጠይቀዋል በርከር ቀረብ ብሎ ፋይሉ የት እንዳለ ሲጠይቀው አይፓድ ውስጥ ቤት ጠረጴዛ ላይ እንደሆነ በፍጥነት ሲናገር ጃኪ እየተበሳጨ ሰላይ መሆን ትፈልግ የለ እንዴ እንዴት መረጃ ባንዴ ለጠላት ሰጣለ ይለዋል ወይኔ ገና አዲስ ሎንግኖዋ ይቅርታ ይያለው በታች በኩል ቀለበቱን ያቀብለዋል በርከር ሰዎቹን ወደ ቤት ሄደው አይፓዱን እንዲያመጡ ያዛቸዋል ግደይ መባል የምትፈልገው ቻት ቤት ውስጥ ሰው ካለስ ትለዋለች ግዳያቸው አንቺ ደግሞ የጸጉርሽን ቀለም ከቀየርሽ በኋላ ያበድሽ ነው ይላታል በፍጥነትም ወደዚያው ሲሄዱ በግርግሩ ኢየን የታሰሩበትን ገመድ በመቁረጥ ላይ ነበር በርከር ሽጉጡን እየደቀነ እንግዲያውስ አሁን ከማል ጀምር ብሎ ወደ ጃኪ ሲያነጣጥር በእግሩ ይቀመውና ይመታዋል ገመዱም ይበጠሳል ሁሉንም እየደበደበ የኢኤንን ባይስክል ተጠቅሞ ሲቀጠቅጣቸው ደስ እንደሚል ይናገራል በፍጥነት ወደ ጁሊ ይሄዱ ደውሎም እንድትሰማው ሲነግራት ትዘጋበታለች መልሶ ቢደውልም ደህናውን ብላ ትዘጋበታለች ኢኤን ሲአይኤ ውስጥ የሆነ የሚያውቀው ሰው ካለ ይጠይቀዋል ያለ ማድረግ መረጃ እንደሚያስፈልግ ሲነግረው በስልኩ ንግግሩን እንደቀዳ ይነግረዋል ሲአይኤ ለሚሰራው ጓደኛው ደውሎ ዝም ብሎ እንዲያዳምጥ ነግሮት ቅጂውን ያሰማዋል መንገዱ ተዘግቶ ሲመለከት ይሄ ምንድነው ይላቸዋል ሃሎዊን በአሉ እንደሆነ ይነግሩታል ወርደው በሩጫ ወደ ቤት ይሄዳሉ ጁሊ ለሚመጡት ልጆች ከረሚን ላይ የሰጠች ሁሉም እየተሯሯጡ መጥተው ወደ ውስጥ እንድትገባ ይነግሯታል መቼ ወጥተው እንደሆነ ትጠይቃቸዋለች ኢየን ሩሲያዊ ሰዎች እየመጡ እንደሆነ ይነግራታል ለማምለጥ ስለማይቻል ወደ ፎቅ ወጥተው እንዲደበቁ ይነግራቸዋል ጃኪ የስለላ ቃዎቹን ሲፈልግ ካስቀመጠበት ያጣቸዋል ኢየን ሰብስቧቸው ነበር አንዱ ራሻዊ በመስኮት በኩል ሊገባ ሲል በጃኪ ላይተር እሳት ስታነድበት ወደ ኋላ ይወድቃል ጃኪ ቃውን እየፈለገ ይመጡበታል ምን ጊዜ አምልጦ ቀድሟቸው እንደመጣ ተገርመው ሊይዙት ሲሞክሩ እየተሽለከለከ በብረት ድስትና በሳህን ይደበድባቸዋል መደበቂያ ያዘጋጁ ሎራን እንድትመለስ ሲነግሯት አንዱ ጋርድ ያገኛታል ማን እንደሆነች ሲጠይቃት ሳይቦርግ እንደሆነችና እሱን ለማፈንዳት እንደመጣች ስትነግረው እየሳቀ ወደ እሷ ይጠጋል የጃኪን ማሽን ስትተኩስ ሰውየው በሩን ገንጥሎ ይወድቃል ሎራ አበረርኩት እያለች ትጮሃለች ጃኪ በመጥበሻ መቀጥቀጡን እንደቀጠለ ነበር ጁሊ መታ ልጆቼን እንዴት አደጋ ላይ ትጥላለህ ብላ ትጮህበታለች ልጆቹን እሱም እንደሚወዳቸውና አውቆ እንዳልሆነ እየነገራት ቻት ሽጉጥ ይዛ አሁን አበቃለህ ስትለው ጁሊ በሩ ጋር አጋጭታ ትጥላታለች እየቀጠለችም በመጨረሻ ኖርማል ሰው አገኘው ስትል ጃኪ ስለዚህ ነገር በኋላ እናውራ ይላታል
በርከር ከቀሪ ሰዎቹ ጋር እየገሰገሰ ወደ ቤት ይገባል። አንዱ ጋርድ ይህንን ቁም ሳጥን ውስጥ ሲያገኘው አይፓዱን እንዲሰጠው ሲጠይቀው የጃኪን ቀበቶ አውጥቶ ይቀጠቅጠዋል። ይህንን ትምህርት ቤት የሚያሰቃዩት ልጆች የሆነ ነገር ሊያደርጉት ሲመጡ ሰውየውን ደብድበው ሲጥለው ይገናኛሉ። አሁን ስራ እንዳለበትና እንደሚያናግራቸው ሲነግራቸው በጥድፊያ ያመልጣሉ። ከበርከር ጋር ሲገጣጠሙ ቀበቶውን ሲፈታ አልሰራ ይለዋል። ጥቂት ተደባድቦ ከላሪ ጋር ለሁለት ይዙታል። በጩቤ ሊወጉት ሲሉ ቤረን ቲቪ ትጥልና ታተርፈዋለች። ጃኪ አጋጣሚውን ተጠቅሞ በርከርን በተራው ይደበድበዋል። እሱን ጥሎ እንዳሰረው ሲናገር ከኋላው የድሮ አለቃው ሽጉጥ ይደቅንበታል። ልጆቹን ግን ተዋቸው ሲለው መጀመሪያ አንተን ገድዬ አልለቃቸውም ይለዋል። ጁሊየን ከኋላ ትመታዋለች። በዚህ ጊዜ የሲአይኤ ሰዎች ይመጣሉ። ፖሊሶቹ ሁሉንም አሳስረው ይወስዷቸዋል። ጃኪ ጓደኛውን ለኢን ይሄ ጥሩ ሰው ነው ሲለው ፎርሙላ ያወረደበትን አይፓድ ይሰጠዋል። ንግግር መቅረጹ በጣም ጎበዝ መሆኑን እንደሚያሳይና ወደፊት ጥሩ ሰላይ እንደሚወጣው ይናገራል። በዚህ ጊዜ እናቱ ልጇን ጠበቅ አድርጋ ትይዛለች። ጓደኛውን ስለጠረጠረው ይቅርታ ሲጠይቀው ችግር የለውም ብሎ ተቀላልደው ይሄዳል። ጃኪ ሁሉንም እዚህ ውስጥ ስለከተታቸው እንደሚያዝን ይነግራቸዋል። ቤረን እያቀፈችው እንደሚናፍቃት ስትነግረው እኔም ይላታል። ሊሄድ ሲል ቆይ ትለውና እያለቀሰች የዋሸውን የዋሸው እነሱን ለመጠበቅ ብሎ እንደሆነ እንደሱ ያለም ጥሩ ሰው ደግማ እንደማታገኝ ስትነግራት ኢየንም በዛ እንደሚስማማ ይናገራል። ጁሊ ወደ ሎራ ዙራ አንቺም የምትዩ ነገር ያለ ይመስለኛል ስትላት ጃኪ አባቷ ቢሆን ደስ እንደሚላት ተናግራ ትጠመጠምበታለች። በቀጣይ የጁሊና የጃኪ ሰርግ ላይ ጃኪ አንድ ያልነገራት ነገር እንዳለና ስሙ ጃኪ እንዳልሆነ ሲነግራት እየሳቀች ግድ የለም ትለዋለች። ቄሱ ባልና ሚስት እንዳደረጋቸው ሲናገር ፊልሙ ይጠናቀቃል። እንደዚህ አይነት ፊልሞች ይለቀቁልን የምትሉ ከሆነ ላይክ በማድረግ እንዲሁም ኮሜንት በመጻፍ ማሳወቅ ትችላላችሁ። በቀጣይ እስክንገናኝ ቸር ያቆየን።